كمكالي اسكارات كيلو من تسمى سيون كالدتا كبريتوريو يسلام سممنت ماجست ياغرومونا يملاو حزب سميتنا دباب بمياسكر مونيتا تلوطو نبر بزوج بتدرسو سممنت مدست بيتشا سايحون لسممنتو سسو كموناتشو يتنسا بتنكول الناسيرا انداي دناقف سيو تبوتو تريس ياقربونا سيمكرو تستولوال يتيوبيا سلام يمشو يوج منكستاتنا على ما كفتك عماتم تدرادار يوجو لسممنتو تغيجينا قرطانيا بمهون يتجمرو يسلام هيدت فرين ديافرا مكراتشون سيلقسو تدمتوال اسكاون يتيوبيا منكست علمن بمياس دمملكو يسلام سممنتو اندي ساكا عايا يميون تغبار اياكناوننو على ما كفت قومات لتقرأ هزب مقبلنا رداتا يالا قدب انديس كبو فاقدوال بمجرم بايرم اندياوم يبزوج سكاتي هونو يوج رداتا دريتوج يالا بكي فتشانا كتتل يميقبو يميوت اوكونا يتقر مساريا انديس كبونا يسلام هيدتون انديادنا كفونو بريلا بكون تدراراريوچو ارس برس يميفتروت متتمامن لسمن منتو متتقبر وساينو يسلام دردروش كتفرمون بحالا بمتتمامن اتقوت مكنيات يبلاشالو يالوت تقلعي منستر ابي يهمد يتدرسو دردر انديس انا قال بمتبكنا دقاف بمستد مسرات اندميقبا اساس بوال تقلعي منستر ابي بالفو ماكسينيو ببارلاما سبسبالي بمنكستنا بهوات مكاكل ببريتوريا سلتفرمو كجتني ماكوم زلاك اسم منت كمكر بيتو عبالات لكرب الله شوت إياكي بسطوت ملاش يمبالك طورنت وها بوم فيتنو زمبلو إيطواقو منو رايت شالم يسلام مدفو يطورنت طرو يلوم إياه شنفون بيهون مدفونو يمن ناسبات شو نقروش ما ساكات عان شلم بلوال هونوم يسلام سممنتون يمايفلقو أكالات اندالو يتاكاسوت تاكلاي منسترو سلام يمياس كفات شو سووش የጦርነት ነጋዴዎች ናቸው ሲሉ ወቅሰዋል በርግጥም በአሜሪካና አውሮፓ የሚኖሩ ስደተኛ ትግራዋይ ዳያስፖራዎች ስምምነቱን በመቃወም አደባባይ እየወጡ ነው በማህበራዊ ሚዲያም በህዝቦች መካከል ጥርጣሬና ጥላቻ የሚፈጥሩ ሐሰተኛ ፕሮፓጋንዳዎችን እያሰራጩ ነው የናይሮቢውን ድርድር ተከትሎ የሰባዊ እርዳታ ወደ ትግራይ እንደልብ መግባቱና መሰራጨቱ ያበሸቃቸው ትግራዋይ ዳያስፖራዎችም አልጠፉ አንዱ በውጭ የሚኖር ዳያስፖራ በትግራይ የምግብና መድኃኒት እርዳታ በገፍ መግባቱን በመደገፍ በእልልታ ደስታቸውን የገለጹ የትግራይ ነዋሪዎችን ሲዘልፍ የሚያሳይ ቪዲዮ መሰራጨቱ ተሰምቷል አሳዛኝም አሳፋሪም ነው እነዚህ ጽንፈኞች ፍላጎታቸው በርግጥ ምንድነው የሚል ጥያቄና ግራ መጋባት ይፈጥራል ይበንዲ እንዳለ የፌደራል መንግስት መከላከያ ሚኒስትሩ ዶክተር አብርሃም በላይ ላለፉት 2 አመታት ስለተካሄደው ጦርነት በትዊተር ገጻቸው ሲያስተውሱ በየቀኑ ስለ ጦርነት ስናስብ ስንጨነቅ ስለሞትና ስለመከራ ስናስብ የዚህ ጦርነት መቋጫ ምን ይሆን እያልን ስንሰጋ ነበር ያልተጨነቀ ኢትዮጵያዊ የለም ያላመመው ኢትዮጵያዊ የለም ያልተሰቃየ ሰውም የለም ጦርነት ይሄን ነው የሚሰጠው ጦርነት ደስታን አይሰጥም ብለዋል እርስ በርሳችን ነው ስንተላለቅ የነበር ነው በየትኛውም የኢትዮጵያ ጥግ የሞተው ኢትዮጵያዊ ነው የወደመው የዚህ ሀገር ሀብት ነው የቆሰለውም የዚህ ሀገር ሰው ነው ይህ እንዳይመጣ ነበር መንግስት አባቶች ለምኑልን እናቶች ለምኑልን ምሁራን ተነጋገሩልን እያለ በየቀኑ ሲወተውት የነበረው ብለዋል የመከላከያ ሚኒስትሩ አሁንም ይህ እንዳይቀጥል የሰላም መንገዱ እንዳይጠፋ በጋራ እንመካከር ሲሉ ጥሪ አቀርበዋል ዶክተር አብርሃም በላይ በሌላ በኩል የፌደራል መንግስቱ ዋንኛ ተደራዳሪ የሆኑትና የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ስለ ናይሮቢ የሰላም ስምምነት ሂደት ሲያስረዱ የዚህ ሂደት ዋና ፈተና ያለ መተማመን ነው ብለዋል ናይሮቢ ከቢቢሲ ጋር ባደረጉት አጭር ቆይታ
በመካከላችን የነበረው ልዩነት ለመሙላትና ወደ ጋራ መስማማት ለመምጣት የሄድንበት መንገድ ሌላኛው ነበር። በተጨማሪም የፌደራል መንግስቱ የራሱ የሚወክለው ህዝብ አለ። ሌላኛውም ወገን የወከለው ህዝብ አለ። ሁለቱም አካላት የወከሉት ህዝብ ሲጠብቀው የነበረ ነገር አለ። ስለዚህ ትክክል ያልሆነ መልእክት ሊያስተላልፉ ይችላሉ ያልናቸውን ጉዳዮች በጋራ ማስተካከል ነበረብን ብለዋል። አምባሳደሩ አክለውም በዚህ ሂደት ያንዳንዱን ሰነድ መመልከትና የበለጠ ማስተካከል ነበረብን። ይህ የሰላም ሂደቱ ጸንቶ እንዳይቆም የሚያደርጉ መልእክቶች እንዳይኖሩት ለማድረግ በቅልቦና የተደረገ ነው። ግን ፈታኝ ነበር። ምንም እንኳን ይህን ስምምነት የፕሪቶሪያውን ስምምነት ማስፈጸሚያ ስለሆነ ቀለል ያለ ይሆናል ተብሎ ቢታመንም በነበረው ያለ መተማመን የተወሰነ ያህል ከባድ ነበር ሲሉ አስረድተዋል። ህወሓትን ወክለው የፕሪቶሪያን ስምምነት ከተፈራረሙት የፓርቲው ከፍተኛ አመራሮች መካከል አንዱ የሆኑት አቶ ጌታቸው ረዳ በናይሮቢ ከቢቢሲ ጋር ባደረጉት ቃለ ምልልስ በበኩላቸው ጦርነት በሚኖርበት ጊዜ ምንም ትርፍ ሊኖር አይችልም፣ ትግራይም ልታተርፍ አትችልም ብለዋል። ነገር ግን ውዝግብ የሚፈጥሩና ስምምነቱን የሚጻረሩ በርካታ ጉዳዮችንም አንስተዋል። ለምሳሌ የሉካን ቡድኑ የትግራይን መንግስት እንጂ ህወሓትን የሚወክል አይደለም ሲሉ ለቢቢሲ ተናግረዋል። ስማችንን ስላልተቀበላችሁ የትግራይ ህዝብ የሚፈልገውን እርዳታ፣ የትግራይ ህዝብ የሚፈልገውን ሰላም ገደል ይግባ ብለን አንቀበልም ማለት አልፈለግንም። በቡድኑ ውስጥ ያለነው የህወሓት አባላት እኔና አንድ ሰው ብቻ ነን። ሌሎቹ የህወሓት አባል አይደሉም፣ የትግራይ መንግስት ተወካዮች ናቸው። ስለዚህ አንዱ ወገን የትግራይን መንግስት አላውቅም አለ። ስለዚህ የትግራይ መንግስት ስለማያውቅ የኛ ትኩረት ተክሱ መቆም አለበት፣ እርዳታ መምጣት መቻል አለበት፣ አገልግሎት መቀጠል አለበት ነው። ቢቢሲ ለአቶ ጌታቸው ረዳ ባቀረበው ጥያቄ እንደ ትግራይ መሪዎች ወደዚህ ጦርነት መግባታችሁ ይጸጽታችኋል ወይ ብሏቸው ነበር። የሰጡት ምላሽ አስደንጋጭ ነው፣ ተስፋም ያስቆርጣል። ምንም የሚቆጨኝ ነገር የለም። ጦርነት በእኔ ላይ ታውጆ የትግራይን ህዝብ ክብር ለማስጠበቅ ስለታገልኩ እኮራለሁ እንጂ ምንም የሚቆጨኝ ነገር የለም። በትግራይ ህዝብ ላይ የታወጀውን ጦርነት፣ በላዩ ላይ የተደረገውን ከበባ ለመከላከል ከህዝቤ ጋር ስለታገልኩ የሚቆጨኝ ነገር የለም ነው ያሉት። አምባሳደር ሬድዋን በተመሳሳይ ጊዜ ለቢቢሲ በሰጡት ቃለ ምልልስ ደግሞ ይህንን ሰላም ማምጣት መቻላችን በሌሎች የኢትዮጵያ ክፍሎች ያሉ ችግሮችን ለመፍታት እድል ይሰጠናል፣ እንዲሁም ይህንን ችግር መፍታት ከቻልን በቀጣይ ሀገራችንን መልሶ ለመገንባት እድል ይሰጠናል። ይህ በቀጣይ ልዩነቶቻችንን ወደ ግጭት አጣብቂኝ ከመግባታችን ቀደም ብለን እንዴት መፍታት እንዳለብን ትምህርት ይሰጠናል ብዬ አስባለሁ። ይህ የሰላም ሂደት ኢትዮጵያውያን ይህንን ብቻ ሳይሆን ሌሎች ችግሮቻቸውን በአካታች ፖለቲካዊ ውይይት መፍታት እንደሚገባ ምሳሌ ይሆናል። ሁሉም አካል ሊሰማበት የሚችልበትን መድረክ በመክፈት ልዩነትን መፍታት እንደሚቻል ያሳያል ብለዋል። በሁለቱም ወገኖች ከናይሮቢው ድርድር በኋላ እየተሰጡ ያሉትን አስተያየቶችና ሀሳቦች በጨረፍታ ለመቃኘት የሞከርነው ግንዛቤ ለመፍጠርና ሁኔታዎች ወዴት ሊያመሩ እንደሆነ ለማሳየት ያህል ነው። እግረ መንገድ ግን መንግስት የትግራይ ህዝብ ምግብና መድኃኒት እንዲያገኝ እያደረገ ያለውን እንቅስቃሴ ሳናደንቅ አናልፍም። ለመርህ ተገዢ መሆኑም ይበረታታል። በዚህ መሃል በአሜሪካ መንግስትም ሆነ በኢትዮጵያ ሰላም እንዲመጣ እንፈልጋለን በሚሉ የውጭ ኃይሎች የሚሰጡ መግለጫዎች ጥንቃቄ የተሞላባቸው እንዲሆን ሳናሳስብ አናልፍም፣ የሰላም ሂደቱን የማጨናገፍ ተጽዕኖ አላቸውና። በህወሓት የሚመሩና የሚደገፉ ሚዲያዎችም የሰላም ስምምነቱን ከሚቀለብስ የሐሰት ፕሮፓጋንዳ መታቀብ አለባቸው። የትግራይ ህዝብም ተዉ በቃችሁ ሊላቸው ይገባል። በመጨረሻም በመለኮታዊ ጣልቃ ገብነትም ቢሆን የሰላም ሂደቱ እንዲሰምር እንመኛለን እንሻለንም። ኢትዮጵያ ውስጥ
ودّدنم تلّانم كنجدي بتورنت سوما موت يلّبتم بالفوت ولت تامتات بتدرجو تورنتم أبستن لنقوشلنا لنافر يقبال نسهامك باتم ياسفل لغنال فتقري سلامون ياردلن.